ሻሎም ሻሎም፣ ሰላም ይብዛላችሁ ውድ የአገሬ ልጆች፣ በስፍራ ሁሉ ያላችሁ፣ በዚህ በሶሻል ሚዲያ ላይ የምትከታተሉን ጸጋና ሰላም ለእናንተ ይሁን። በድጋሚ እንኳንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ኢየሱስ ክርስቶስ ጨለማ ሳይበግረው መነቀፍ ሳይበግረው ለመስቀል ሞት አልፎ ለመሰጠት ስለኛ ሁሉ በደልና ኃጢአት መስዋዕት ሊሆን ፈቅዶ ነው የተወለደልንና ፈቅደን ደግሞ ለሱ መገዛት ለሱ ለመኖር እንድንችል እግዚአብሔር አምላክ ጸጋውን ያብዛልን ለማለት እወዳለሁ። ትላንትና በነበረ የመዝሙርና የጸሎት ፕሮግራም ላይ በመስቀል አደባባይ ከዛ ቀደም አንዳንድ ግለሰቦች የተለያየ የቦታ ይገባኛል አይነት ሰጣ ገባ ላይ እንደነበሩ ማየት ችለናል እና በሁለቱም ጎራ የሚነሱ ሐሳቦች በጣም ትክክል አይደሉም ብዬ ነው የማምነው። እኔ እንደ የተገኘሁበት ኦርቶዶክስ አብ ወልድ መንፈስ ቅዱስን እንዳውቅ እንድረዳ ፊደል እንድቆጥር ፈሪያ እግዚአብሔር ኖሮኝ ደግሞ መንፈሳዊ ዓለም ላይ መንፈሳዊ አትሞስፌር ላይ እንዳድግ ወደዛም የመራችኝ እናት ቤተክርስቲያን ኦርቶዶክስ ቤተክርስቲያን ናት። ይሄ ምንም የሚካድ አይደለም። ብዙዎቹ ከትንሽ እስከ ትልቅ ከዛም አልፎ በኪነ ጥበብ በአርቱ ዙሪያ ላይ ያሉ ሰዎች ሁሉ በዘፋኞች በሏቸው፣ በድራማ የሚሰሩ ሊሆኑ ይችላሉ፣ ፖለቲካ ውስጥ ያሉ ሊሆኑ ይችላሉ። በጣም ብዙዎቹ የፕሮቴስታንት እምነት ተከታይ እንኳን ያልሆኑ የኔን መዝሙሮች እንደሚሰሙ ከረጅም ዘመን ጀምሮ እንደሚወዱ አውቃለሁ። ከተወሰኑት ጋር ትውውቃለኝ። ያ የሆነበት ምክንያት በጣም የተለየ አይነት ሆኖ ሳይሆን ያደግኩባት ቤተክርስቲያን የኦርቶዶክስ ቤተክርስቲያን ያሬዳዊ ይዘት ያለው ከዛ የቀሰምኩት ነው። በለጋነት በልጅነት የድምፄም ቃና ለዛም የዜማዎችም ፍሰት ይመስለኛል ብዬ አስባለሁ። እግዚአብሔር በእርግጥ ጸጋ ልዩ ልዩ ነው። በእኔ ላይ ያደረገው ጸጋ እግዚአብሔር የተመሰገነ ይሁን እና ብዙ ወዳጆች አሉኝ። ከዛም ባለፈ ደግሞ የኔ የተገኘሁበት ቤተሰብ 99% የኦርቶዶክስ ቤተክርስቲያን አማኞች ናቸው። አማኞችና ተከታዮች ብቻ ሳይሆኑ ብዙ ካህናት፣ ብዙ ዲያቆናት የሚያገለግሉ የቤተክርስቲያኗ ሰዎች ቤተሰቦች ያሉና እነሱን የሚያጠላላ እነሱን የሚያጠለሽ ነገር ልናገርም አልችልም፣ ወደፊትም አልናገርም። እና ለአንድ ግለሰብ ነው እዛ ላይ መልእክት የተናገርኩት ማለት ነው። የሚገርማችሁ ከፕሮቴስታንት ወገን ሐዋርያው ዘላለም የተናገረውን በእርግጥ አልሰማሁም ነበር፣ አላየሁም ነበረ። ትላንትና ነው አንድ ወንድም ይላከልኝ፣ እሱ ለተናገረው ነው መምህር ዘበነ መምህር ምህረታብ ምላሽ የሰጠው እና እሱን አላየውም ወይ የሐዋርያው ዘላለምን የሚለገልኮልኝ። ከዛ ወራ ለመስማት ሞከርኩኝ። ኤኒዌይስ ዞሮ ዞሮ ማናችንም ይህንን ትልቅ ዲኖሚኔሽን አንወክልም እውነት ለመናገር እና እኔ ምን ላይ ስሰጥ ከቁጥር በላይ ለሆነው ለኦርቶዶክስ አማኝ ሁሉ ሳይሆን እዛ ጋር ባለማስተዋል በስሜት በጣም ጠብን በሚያጭር አይነት መንገድ ወንድሞቻችን ስለተናገሩ ትክክል አይደለም የሚል ነው የተናገርኩት እና በዛ ያዘናችሁ ቅር ያላችሁ የጻፋችሁልኝ ኮሜንትም ላይ መዝሙር እንወድ ነበር ያላችሁ ይቅርታ ማለት ነው ፈልገው። እናንተን ኦፌንድ ለማድረግ ሳይሆን የሚመለከተውን ግለሰብ ለዛው መጽሐፍ ቅዱስ ያውቃሉ ያስተምራሉ የሚባሉ ሰዎች በዚህ ልክ ለወንጌል ተቃራኒ ሲሆኑና ጭራሽ እንደውም ጠብን የሚያነሳሳ ነገር ሲያደርጉ አግባብ አይደለም በሚል ነበረ እንደዛ ያደረኩት። ከዛ ደግሞ ከእሱ ጋር ከቆሙ ሰዎች መካከል የኔ ወዳጆችም አሉ፣ እዛ ጋር የምቀርባቸው ማቃቸው መጽሐፍ ቅዱስን በደንብ የሚያውቁ ምንም አይነት ልዩነት ያለን የማይመስሉ ከመምህር ዘበነ ማን ነው መምህር ምህረታብ ጋር ቆመው መግለጫ ከሰጡ ሰዎች እዛ ጋር ወዳጆችም አሉ እና ሳየው ድንገት እንዴ ምን ነካቸው ነው ያልኩት። ኤኒዌይስ አልፏል እሱ። ሲቀጥል በእኛም በወንጌል አማኞች በኩል ተናገር የተባለው ወንድማችን ሐዋርያው ዘላለም እንኖርሳለን እንዲህ እንዲህ ያለበት መንፈስ
ያው እንግዲህ መንፈሳዊ አባባል ነው ብዬ ነው ማምነው። ያንን የሚረዳ ሰው ነው የሚረዳው። ይሄ ዓለም በክፉ የተያዘ ነው ይላል የምናምነው መጽሐፍ ቅዱስ። እንደገና ጌታ ኢየሱስ ራሱ የዚህ ዓለም ገዢ ብሎ ዲያብሎስን፣ ዓለሙን የሚያስተዳድረው እሱ እንደሆነ በተያዘ ዓለም ላይ በሌላው በአዳም ስህተት ምክንያት በአዳም መተላለፍ ምክንያት በአባቶቻችን የተቀማነውን ስልጣን በሉ የተቀማነውን ማንነት በክርስቶስ ኢየሱስ ዳግም ተወልደን በምንድን ነው ጠላት ዲያብሎስ ወይም የዚህ ዓለም ገዢ በሚያስተዳድረው ዓለም ላይ ነው እየተዋጋን ያስለቀቅን የማረክን እየወረስን የምንኖረው ማለት ነው። ጌታ ይባረክ። ያ ማለት ወንድማችንም ለተናገረው ካርታ ይገባናል። ለእኛ ከዚህ በኋላ ወርሰናል፣ ካርታ እንይዛለን። ከዛ በኋላ ማንም ፕሮግራም ማድረግ አይችልም። የጴንጤ ብቻ ነው የፕሮቴስታንት ብቻ ነው የሚል አይደለም እንድምታው። ነገር ግን የሚመስለኝ ፕሮቴስታንት ሃይማኖት ለረጅም ጊዜ የተገፋ ቦታ ሳይሰጠው በብዙ አይነት መገለል ውስጥ የኖረ ስለሆነ እግዚአብሔር ደግሞ ዘመን አምጥቶ ለሁሉ ዘመን እንዳለ ሁሉ እኛም ያው እኩል ሆንን ስንገፋ የነበረበት ቦታ ላይ ወይም ደግሞ አይገባችሁም ስንባል የነበረ ቦታ ላይ እግዚአብሔርን ለማምለክ ወንጌልን ለመናገር ለመጸለይ ለወገኖቻችን ያገባናል ብለን እርዳታ ለማሰባሰብ እድል አገኘን። እና እንደዛ በሚል ነው እየተናገረ ያለው። ሌላው ደግሞ እዛ ቦታ ላይ ብዙ ነገሮች ሲካሄዱ ከመጽሐፍ ቅዱስ ተቃራኒ የሆኑ ነገሮች፣ ከምናምነው እምነት ውጭ የሆኑ ተቃራኒ ነገሮች ሲካሄዱበት የነበረ ቦታ ስለሆነ እንወርሳለን የሚለው ያንን በወንጌል እንቃኛለን፣ ቦታውን እንቀድሰዋለን ማለት ነው። ኢየሱስ ክርስቶስ ጌታ ነው፣ እኔ እንደገባኝ ማለት ነው። እንግዲህ ክብር ለኢየሱስ ይሁን። እናወዳችኋለሁ። በዚህ ቅር የተሰኛችሁ ወገኖች ባካችሁን ቅር አትሰኙ ለማለት ነው። ጌታ ይባረክ። እና አንድ ምክር ደግሞ አለኝ፣ በጣም ስለምወዳችሁ ከመጽሐፍ ቅዱስ አንድ ምክር አለኝ እና እሱን ነገር ማስተላለፍ ፈልጋለሁኝ። እንዲያውም ምክሩ የኔ አይደለም። በጣም የምንወዳት ቅድስት ድንግል ማርያም የመከረችን አንድ ምክር አለ። ለትውልድ ሁሉ የተናገረችው አንድ ምክር አለ። የሰው ልጅ የተባለ ሁሉ ቢያደርግላት ደስ የሚላትን ነገር እዚህ ጋር ተናግራለች። ደስ የሚላት ብቻ አይደለም፣ ለሰው ልጅ ደግሞ ጠቃሚ የሆነ ነገር በዚህ ምድር ሲኖር ብቻ ሳይሆን ለዘላለሙ፣ የሰው ልጅ ዘላለማዊነት አለው ታውቃላችሁ። እግዚአብሔር አምላክ ከፈጠረው ከአፈር ካበጀው በኋላ እስትንፋስ አለበት ሕያው ሆነ የሚል ቃል አለ አደለ? ዘፍጥረት መጽሐፍ ላይ ያ ሕያውነት ዘላለማዊ ነው። ስለዚህ ሰዎች ዘላለማዊ ናቸው፣ ወደዱም ጠሉም፣ አመኑም አላመኑም፣ ከዚህ መሸሽ አይቻልም። ነገር ግን ዘላለምን መምረጥ ይቻላል። ከፊታችን 70 ወይ 80 የሚባለው እምነት አልቆ በምድር ላይ ያለን ነገር ተሟጦ ስናልፍ ከዚህ ዓለም ተለየ እንደሚባለው ስንሞት ሌላ ዘላለም ይቀጥላል ወገኖች ሆይ። ስለዚህ ዘላለም ውስጥ ህይወት ያለበት ረፍት ያለበት ሰላም ያለበት ደስታ ፌሽታ ያለበት ዘላለም አለ። ሞት ስቃይና ጥርስ ማፋጨት ቁጭት ያለበት ዘላለም አለ፣ የዘላለም ፍርድ የሚባለው ማለት ነው። ከዚህ የሚያመልጥበትን ዋነኛውን የህይወት ዋነኛ የሆነውን ነገር ድንግል ማርያም መክራናለች። እና በእውነት ሰሚ ጆሮ ያላችሁ ሁሉ ይህን ልትሰሙኝ ያስፈልጋል። ቃሉ እንደዚህ ይላል፣ ዮሐንስ ወንጌል ምዕራፍ 2:1 ላይ በሦስተኛው ቀን በገሊላ አውራጃ በቃና ከተማ ሰርግ ነበር፣ የኢየሱስም እናት በዚያ ነበረች። የወይን ጠጅ ባለቀ ጊዜም የኢየሱስ እናት የወይን ጠጅ እኮ አለቀባቸው አለችው። ዮሐንስ 2:3 ላይ እናቱም በዚያ የነበሩትን አገልጋዮች የሚላችሁን ሁሉ አድርጉ አለቻቸው። ክብር ለኢየሱስ ይሁን። ታሪኩን ታውቁታላችሁ፣ ብዙ እሱ ላይ አላበዛም። ሰርግ ድግስ ደገሱ ወገኖች። ድንገት የጋበዙት ሰው እየበላ እየጠጣ እየተጫወተ እየተደሰተ እያለ
ድንገት የደገሱት የወይን ጠጅ አለቀባቸው። አቤት አፍረት ያስብላል፣ አቤት መሸማቀቅ ያስብላል፣ አቤት ችግር ያስብላል። ያለ አቅማቸው ነው እንዲህ የደገሱት፣ ያለ ችሎታቸው ነው እንዲህ የደገሱት። አስበው ለምን አላደረጉም ነበረ? የጥሪውን ካርድ ለምን አልቀነሱትም ነበረ? የተወሰኑ ወዳጆቻቸውን ብቻ ለምን አልጠሩም ነበር? ያስብላል። ድንገት ስለሆነ ያለቀው። አሁን በዚህ ድንገተኛ መሳቀቅ ላይ፣ በዚህ ችግር ላይ ወገኖቼ ሆይ፣ ወገኖቼ ሆይ፣ ድንግል ማርያም ያደረገችውን ተመልከቱ። ያለቀባቸው ሰዎች፣ በዚህ ችግር ውስጥ ያሉ ሰዎች፣ የሚያስተናግዱ ሰዎች ወደ ድንግል ማርያም ቀርበው መፍትሄ እንድታፈላልግ ነገሯት። ከዛም በኋላ ሄዳ ለኢየሱስ ነገረችው ለኢየሱስ። የሰውን ሀፍረት የማይወድ የናዝሬቱ ኢየሱስ የመጀመሪያ ተአምር በማድረግ ይህንን ቤተሰብ እፎ ያሰኘ፣ ይህንን የተሳቀቀ ቤተሰብ እፎ ያሰኘ፣ ከጉድ አወጣህን አሰኛቸው። ምን አድርጎ? ኩልል ያለ ውሃውን ወደ ወይን ጠጅ በመቀየር። ኢየሱስ ክርስቶስ ጌታ ነው። ምን አለች ድንግል ማርያም? የሚላችሁን ሁሉ አድርጉ። የተወሰነውን አይደለም ያለችው። ከዛ በኋላ ያለውን ታውቃላችሁ። ለአገልጋዮች በቃ ጋኖችን አምጡና ውሃ ሙሏቸው ብሎ ሲል፣ አይ ተአምር ለማድረግ ምን ያስፈልጋል? አሁን ይሄ ማለት አይችሉም። ለምን? ድንግል ማርያም የሚላችሁን ሁሉ አድርጉ። ወገኖች ሆይ፣ ከመጽሐፍ ቅዱስ ላይ የሚመቸንን ብቻ፣ ለአእምሯችን የሚስማማንን ብቻ እየወሰድን ያችን ቁንጽል ነገር ይዘን ዘላለምን እንዳናጣ የዘላለም ፍርድ ይጠብቀናል። ወገኖቼ ሆይ ከዛ ለመዳን የሚላችሁን ሁሉ አድርጉ ነው ያለችው ድንግል ማርያም። ሌላውን አትስሙ እሺ። የድንግል ማርያምን ምክር የምትወዷትን የምንወዳት ጌታችንን በድንግልና በንጽህና የወለደች አሜን እንደ ቃል ይሆንልኝ አለች ያመነች ብጽሕት ናት የተባለች ኩሉ ትውልድ ያስተበጽሑኪ የተባለች ሃሌሉያ፣ ክብር ለኢየሱስ ይሆን። እንዲህ አለች፣ የሚላችሁን ሁሉ አድርጉ። እሺ፣ የሚለንን ስንሰማ አንደኛ ምንድን ነው የሚሆነው? ጎደሎ የሚሞላ ነው እሱ መስማት። የህይወት ጎደሎ፣ የኑሮ ጎደሎ፣ የጤና ጎደሎ፣ የተለያየ ነገር እሱን የሚሞላ ነው። ማስረጃ፣ ኢየሱስም አገልጋዮችን ጋኖችን ውሃ ሙሏቸው አለ። ውሃ ሙሏቸው አላቸው። እነሱም ጋኖቹን እስከ አፋቸው ሞሏቸው። ዮሐንስ 2:7 የድግሱ ኃላፊም ወደ ወይን ጠጅ የተለወጠውን ውሃ ቀመሰ፣ ሆኖም ከየት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበረ። ክብር ለኢየሱስ ይሁን። ውሃ ኩልል ያለ ውሃ፣ ጣዕም የሌለው፣ ሽታ የሌለው፣ ከለር የሌለው፣ በሚያስታውቅ አይነት ኃይል ያለው፣ ብርታት ያለው ሰዎች አጣጥመው ዋው፣ እስካሁን የት ደብቀው ነበረ? የት አቆይተው ነበር? ይህንን የት አክርመው ነው? ይህንን እንዴት በስተመጨረሻ ብለው የሚገረሙበት አይነት ኃይለኛ አደረገው። ጠረን የሌለውን ጠረን ሰጠው። ሽታ የሌለውን ሽታ ሰጠው። ክብር ለኢየሱስ ይሁን። ስለ ወይን ጠጅ ላወራ አይደለም ወገኖች ሆይ፣ ሕይወታችን መዓዛ የሌለውን መዓዛ የሚሰጥ ጣዕም የሌለውን ጣዕም የሚሰጥ ከለር የሌለውን ከለር አርባ የሆነውን ምስቅልቅል ያለውን እዚህ ግባ የማይባለውን ከለር ውበት የሚሰጥ የናዝሬቱ ኢየሱስ እሱ የተባረከ ይሁን። ስሙት ያለችው ድንግል ማርያም እናቱ ሃሌሉያ። እዚህ ጋር መለወጡን ቀምሶ አውቋል። ተመልከቱ፣ የድግሱ ኃላፊ ይልና ምዕራፍ 2:7 ላይ የድግሱ ኃላፊም ወደ ወይን ጠጅ የተለወጠውን ውሃ ቀመሰ፣ ሆኖም ከየት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበረ። መለወጡን አውቋል፣ መቀየሩን አውቋል፣ የጣዕም ለውጥ ማምጣቱን አውቋል። ግን ለዋጩን አካል አላወቀም ነበር። የቀዱት አገልጋዮች ግን ያውቁ ነበር ይላል። ክብር ለኢየሱስ። ድንገት እጃቸው እልቅ ያለባቸው፣ ድንገት ስቅቅ ያሉት እያስተናገዱ እያለ ወይን ጠጅ ያልቅባቸው። አሁን መለወጡን መቀየሩን አውቀው ማን እንደቀየረውም ያውቁ ነበረ። ጥያቄ ያቀረቡ አለቀብን እኮ ያሉ ቤተሰቦች፣ ደጋሾች ከዚህ ጉድ አውጣን ብለው ጥያቄ በድንግል ማርያም በኩል ያቀረቡ ከዚህ ሀፍረት ገላግለን ብለው ያቀረቡ ቤተሰቦች
መለወጡን ያውቃሉ። ምታሃት አይደለም ወገኖቼ። አንዳንድ ጊዜ በህይወታችሁ ውስጥ እናንተን መለወጥ ጉድለታችሁ ሲሞላ፣ ታሪካችሁ ሲቀየር ምን ይሆን አነጋጋሪ ነገር ይሆናል። ኢየሱስ ክርስቶስ ጌታ ነው። አነጋጋሪ ነገር በህይወታችሁ ላይ የሚያደርግ መድኃኔዓለም ስሙ የተባረከ ይሁን። ምንድነው ተቀይሯል? ከየት መጣ? አላወቀም ነበር ይላል። ቤተሰቦች ባለጉዳዩ ግን ያውቃል ማን እንደቀየረው። የችግሩ ተካፋዮች ግን ያውቃሉ ኢየሱስ ክርስቶስ ጌታ ነው። ልንገራችሁ፣ በዚህ ሰዓት ባልጠበቃችሁት ሁኔታ እግዚአብሔር አምላክ ጣዕም ያለው ነገር በህይወታችሁ ያደርጋል። አነጋጋሪ ነገር በህይወታችሁ ያደርጋል። ሰዎች ቀምሰው ጠጥተው የማይጠግቡትን ነገር ከህይወታችሁ ላይ እግዚአብሔር አምላክ ማፍለቅ ይችላል። ክብር ለኢየሱስ ይሁን። እሺ፣ እርሱም ሙሽራውን ለብቻው ጠርቶ ዮሐንስ 2:9 ላይ ሰው ሁሉ በመጀመሪያ የሚያቀርበው ጥሩውን የወይን ጠጅ ነው፣ እንግዶቹም ብዙ ከጠጡ በኋላ መናኛውን የወይን ጠጅ ያቀርባል፣ አንተ ግን ጥሩውን የወይን ጠጅ እስካሁን አቆይተሃል አለው። ዮሐንስ 2:10 ክብር ለኢየሱስ ይሁን። እንዲህ አይነት አስገራሚ ታሪክ ኢየሱስ ሰራ። ርዕሴ ምን እንደሆነ ታውቃላችሁ? ድንግል ማርያምን ስሙ የሚላችሁን አድርጓለች። እና አንደኛው የሚለንን ስናደርግ ምን እንደሆነ ታውቃላችሁ? ጉድለታችን ይሞላል። በህይወታችሁ፣ በኑሯችሁ፣ በስራ በምን በሉት የጎደለው ነገራችሁ ድንገት ይሞላል። ምን ስታደርጉ? ድንግል ማርያም ስሙት ያለችውን ኢየሱስን ከሰማችሁ። ሁለተኛ መንገድና እውነት እሱ ስለሆነ ነው ስሙት ያለችው። መንገድ፣ እውነት፣ ህይወት እሱ ነው። ዮሐንስ 14:1 ላይ ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ይህ ባይሆንማ ኖሮ እነግራችሁ ነበር፣ የሚሄድበትም ስፍራ ላዘጋጅላችሁ ነው። ዮሐንስ 14:2 ሄጄም ስፍራ ካዘጋጀውላችሁ በኋላ እኔ ባለሁበት እናንተ ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። ቶማስም ጌታ ሆይ ወዴት እንደምትሄድ አናውቅም፣ ታዲያ መንገዱን እንዴት ማወቅ እንችላለን? ተመልከቱ፣ ጥሩ ነው ይሄን መጠየቅ ወገኖች። ወይ አወቅን ማለቱ አይጠቅመንም። የአገሬ ልጆች ጥቆም ብሎ መጠየቅ በጣም መልካም ነው። ጠይቁ፣ ወዴት ነው? ፍጻሜ እንዴት ነው? ማደርገው ሮንግ ነው ራይት ነው? ትክክለኛ ነገር እያረኩ ነው ወይስ ጤነኛ መንገድ ላይ ነኝ ወይስ የሚጠብቀኝ ምንድን ነው? ዘለዓለም የሚባል አለ ወንድሜ። መንገዱን አናውቅም ወዴት ነው አለው። ኢየሱስም እንዲህ አለው፣ መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። የሚላችሁን አድርጉ አደል ያለችው ድንግል ማርያም። ኢየሱስ ይኸው፣ ኢየሱስ መንገድ ጠፍቶባቸው ምን ይሻለናል፣ ምን ይበጀናል፣ መንገዱን አናውቅም ላሉ ለነ ቶማስ ዮሐንስ ወንጌል ላይ ኢየሱስ እንዲህ አለ፣ መንገዱ እኔ ነኝ፣ እውነትና ሕይወት እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ሶስተኛ የመጨረሻ፣ ለምንድን ነው እሱን የምንሰማው? ለምንድን ነው የሚለን የምናደርገው? የሕይወት ዋናው እሱ ስለሆነ ነው። ሶስተኛው ሐዋርያት ሥራ 10:25 ላይ ጴጥሮስም ወደ ቤቱ በገባ ጊዜ ቆርኔሌዎስ ተቀበለው፣ እግሩም ላይ ወድቆ ሰገደለት። ጴጥሮስ ግን እኔም እንዳንተው ሰው ነኝና ተነስ ብሎ አስነሳው። ተመልከቱ፣ ለጴጥሮስ ሲሰግድ። በዚህ አጋጣሚ ስግደት የሚገባው የኔና የእናንተ ኃጢአትና በደል በቀራኒው ላይ ተሰቅሎ ያዳነን ያነጻን ያስወገደልን የናዝሬቱ ኢየሱስ ነው። ክብር ለሱ ይሁን። 10:28 እንዲህ አላቸው፣ አንድ አይሁዳዊ ከሌላ ወገን ጋር እንዲተባበሩ ወይም እንዲቀራረብ ሕጋችን እንደማይፈቅድ ራሳችሁ ታውቃላችሁ። ነገር ግን እኔ ማንንም ርኩስ ወይም ያልተቀደሰ ነው እንዳልል እግዚአብሔር አሳይቶኛል። አያችሁ፣ እግዚአብሔር ሁል ጊዜ ካሳየ ወደ ራሳችን ነው የሚያሳየን፣ ወደ ሌላው እንድንጠቁም አይደለም። ማንም ቅዱስ ወይም ርኩስ እንዳልል እግዚአብሔር ምን አደረግ አሳይቶኛል። እሺ፣ ሐዋርያት ሥራ 10:30 ቆርኔሌዎስም እንዲህ አለው፣ ከአራት ቀን በፊት በዚህ ጊዜ ከቀኑ በ9 ሰዓት በቤት የሆኜ ጸልይ ነበር። ድንገትም ብሩህ ልብስ የለበሰ ሰው መጥቶ፣ መልአክ ነው፣ በፊቴ ቆመና እንዲህ አለኝ፣ ቆርኔሌዎስ ሆይ ጸሎትህ ተሰምቶልሃል፣ ምጽዋትህም ለመታሰቢያ በእግዚአብሔር ፊት ደርሷል።
የድሮው ትርጉም አርጓል ነው የሚለው። እሺ 10:32 ሰዎችን ወደ ኢዮጴ ልከ ጴጥሮስ የተባለውን ስምዖንን አስመጣለው። እኔም ወዲያው ላኩብህ፣ አንተም በመምጣት መልካም አድርጋል። እንግዲህ እኛ ሁላችን ጌታ ያዘዘህን ስትነግረን ለመስማት በእግዚአብሔር ፊት አለን። ተመልከቱ ሐዋርያት ሥራ 10:34 ጴጥሮስም እንዲህ ሲል መናገር ጀመረ፣ እግዚአብሔር ለማንም እንደማያዳላ በእርግጥ ተረድቻለሁ። ነገር ግን እሱን ለሚፈሩትና ጽድቅን የሚያደርጉትን ሁሉ ከየትኛውም ወገን ቢሆኑ ይቀበላቸዋል። ከየትኛውም ወገን፣ ከየትኛውም ቋንቋ፣ ከየትኛውም ብሔር፣ ከየትኛውም ትውልድና፣ ትልቅ ትንሽ፣ ሀብታም ድሃ፣ ከየትኛውምና ያድናቸዋል። ሃሌሉያ። እግዚአብሔር ለማንም እንደማያዳላ በእርግጥ ተረድቻለሁ። ነገር ግን እሱን የሚፈሩትና ጽድቅን የሚያደርጉትን ሁሉ ከየትኛውም ወገን ቢሆን ይቀበላቸዋል። ጽድቅ የሚለው ይሄ ምጽዋት፣ መጾም፣ መጸለይ፣ መስጠት የሚለውን ነው። ቆርኔሌዎስ በዛ ተመስክሮለታል፣ አድርጓል። ባይዘዌ ቀላል ነገር አይደለም ይሄ። ይሄ መሰጠት ጽድቅ የሚባለው ይሄ ዋናው ወደ ዘላለም ሕይወት አያስገባም እንጂ የእግዚአብሔርን አትሞስፌር፣ የእግዚአብሔርን ሽታ፣ እግዚአብሔርን አትራክት ያደርጋል። የመዳንን መንገድ እንዲያሳያችሁ። ለዚህ ሰው እኮ ያንን ሲያደርግ መልአክ ላከለት፣ ችላ አላለውም። ስለዚህ አትመጾም ዋጋ የለውም የሚሉ ሰዎች ትክክል አይደሉም። መጸለይት ምን ስለ ጸለይክ ምናምን የሚሉ ትክክል አይደለም። መስጠት ስለ መስጠት ምን ልታመጣ የሚሉ ትክክል አይደለም። አድርጉ፣ እሱን ጨምሩ፣ እንዳውም ጨምሩና አድርጉ። ምክንያቱም ይኸው ቆርኔሌዎስ ያንን እያደረገ ሳለ ነው መልአክ መጥቶ እግዚአብሔር መልአክ ላከለት። ጸሎትህ፣ ምጽዋትህ፣ እግዚአብሔር መፍራትህ አድርጓል፣ እግዚአብሔር ሰማው፣ ተቀብሎታል አለው። ከዛስ የሚቀርህ ነገር አለ። ለዛ ነው ጴጥሮስን አስመጣ እያለ እየተናገረ ያለው። ጴጥሮስን አስመጣ ብሎት ያን ታሪክ ነው ለጴጥሮስ ከመጣ በኋላ የሚነግረው ባይዘወይ። ስለዚህ እግዚአብሔር የሁሉ ጌታ በሆነው ሐዋርያት ሥራ 10:36 ላይ እግዚአብሔር የሁሉ ጌታ በሆነው በኢየሱስ ክርስቶስ በኩል የላከውንም የሰላም የምስራች መልእክት ይሄ ነው። አያችሁ፣ ምጽዋት እየሰጠ እየጾመ እየጸለየ እግዚአብሔር እየፈራ ይሄ አድርጓል፣ ይሄ ደርሷል ወደ እግዚአብሔር አለውና የሚቀርህ ነገር ግን አለ። ምንድን ነው? ቁጥር 36 ላይ እግዚአብሔር የሁሉ ጌታ በሆነው በኢየሱስ ክርስቶስ በኩል የላከውን የሰላም የምስራች መልእክት ይሄ ነው። የትኛው ነው? ምዕራፍ 10 ቁጥር 38 እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው፣ እርሱም እግዚአብሔር ከእርሱ ጋር ስለነበረ በደረሰበት ሁሉ መልካም እያደረገ በዲያብሎስም ሥልጣን ስር የነበሩትን ሁሉ እየፈወሰ ዞረ። ክብር ለኢየሱስ ይሁን። ቁጥር 43 ላይ በእርሱም የሚያምን ሁሉ በስሙ የኃጢአት ስርየት እንደሚቀበል ነቢያት ሁሉ ይመሰክሩለታል። ኢየሱስ ክርስቶስ ጌታ ነው። ምጽዋት እየሰጠ እየጾመ እየጸለየ እግዚአብሔር እየፈራ ይኖር የነበረ ቆርኔሌዎስ እግዚአብሔር አሸተተው፣ ያንን አረገ መስዋዕቱ። ከዛስ መልአክ ላከለት። ለምን? የደህንነትን መንገድ፣ የዘላለም ሕይወት የሚያገኝበት መንገድ እንዲነግረው መልአኩ ጴጥሮስን አስጠራና ቀሪውን ጴጥሮስ ይነግርሃል አለ። ያንን ታሪክ ነው እዚህ ላይ የነገርኳችሁ። ውጤቱ ምን ሆነ? ቁጥር 44 ላይ ጴጥሮስ ይህን እየተናገረ ሳለ ቃሉን በሰሙ ሁሉ ላይ መንፈስ ቅዱስ ወረደባቸው። ክብር ለኢየሱስ ይሁን። የወንጌሉን ቃል ለማጽናት ለማረጋገጥ መንፈስ ቅዱስ ወረደባቸው፣ አጽናኙ ወረደባቸው። እውነት ነው የያዛችሁት መንገድ ብሎ የሚመሰክረው መንፈስ ቅዱስ ወረደባቸው። ክብር ለኢየሱስ ይሁን። የአገሬ ልጆች፣ የድንግል ማርያም ምክር ይሄ ነው። የሚላችሁን ሁሉ አድርጉ። መርጠን የሚስማማንን ከቤተሰብ ጋር፣ ከታሪካችን ጋር፣ ከቆይታችን ጋር፣ ብዙ ጊዜ ከሰማነው ጋር የሚሄደውን መርጠን ቀንጭበን ሳይሆን ሁሉ አድርጉ። የሚላችሁን ስታደርጉ ምን ይሆናል? አንደኛ ጎደሉ የሚሞላ ነው። የቃና ዘገሊላውን ታሪክ እዩት። ያ ቤተሰብ ተጨንቆ ሳለ ጎድሎበት ሳለ እንዴት አድርጎ እንደሞላላቸው። ሁለተኛ መንገድ፣ እውነት፣ ሕይወት ኢየሱስ ስለሆነ ዮሐንስ ወንጌል 14:1 እኔ መንገድ፣ እውነት፣ ሕይወት ነኝ ከእኔ በቀር ወደ አብ የሚገባ የለም እንዳለ
ሶስተኛ የህይወት ዋናው እሱ ስለሆነ ቆርነሪዮስ እየጾመ እየጸለየ መስዋዕት እየሰጠ እግዚአብሔርን እየፈራ ሲኖር አረገ መስዋዕቱ እግዚአብሔር አሸተተው መልአክ ላከለት መልአክ ደግሞ ከዚህ በኋላ ቀሪውን እንዲነግር ጴጥሮስን አስጠራለው ጴጥሮስ መጥቶ የነገረው ይሄንን ነው በኢየሱስ ክርስቶስ እንዲያምን የሚያምን ሁሉ የዘላለም ህይወት እንደሚያገኝ እሱም በነገረው ጊዜ መንፈስ ቅዱስ አረጋገጠ ወረደባቸው ይላል ጌታ ኢየሱስ ጌታ ነው ምራፍ 10 ከ25 ጀምሮ ታገኙታላችሁ ከዛ ማጠቃለያው ውጤቱ ምን ሆነ ካላችሁ ጴጥሮስ ይሄን እየተናገረ ሳለ ቃሉን በሰሙ ሁሉ ላይ መንፈስ ቅዱስ ወረደባቸው ሐዋርያት ሥራ 10:44 ስለዚህ የኔን ምክር አትስሙ እሺ የሰባኪ ምክር አትስሙ እሺ የወንጌላውያን ምክር አትስሙ እሺ ድንግል ማርያም እንዲህ አለች የሚላችሁን ሁሉ አድርጉ ወዳችኋለሁ ብሩካን ናችሁ የአገሬ ልጆች